እስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐሙስ ሰይፈ ሥላሴ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን የዕለተ ሐሙስ የሰይፈ ሥላሴን ምስጋና ጸሎት እንጀምራለን። የአጋዕዝተ ዓለም ሥላሴ ይቅርታቸው ከሁላችንም ጋር ይሁን ለዘላለሙ አሜን። እግዚአብሔር ስለሰጠኝ ጸጋው ቸርነቱንና ስፍር ቁጥር የሌለው በረከቱን ስለሰጠኝ አመሰግነዋለሁ። አቤቱ በአንተ ታመንሁ። አቤቱ አንተን ተስፋ ያደረጉትን አትጥላቸውምና አትጣለኝ። ጠብቀኝ፣ ድካሜንና ራሴን ዝቅ ማድረጌን ተመልከት። በደሌንና ኃጢአቴን ሁሉ ይቅር በለኝ። ፈቃድህን ፈጽም ዘንድ በመልካም ጎዳና ጠብቀኝ። ምኞቴን ሁሉ ፈጽምልኝ። ከጠላቶቼና በላዬ ክፋትን ከሚሸምቁ ሁሉ አድነኝ። ሰይጣንና ሰራዊቱን ሁሉ አርቅልኝ። ፍጽምት ንስሐን አድለኝ፣ ኃጢአቴንም ይቅር በለኝ። ዳግመኛ በመጣ ጊዜ መልካም ሥራ እንጂ ልጆች ወይንም ገንዘብ ቢሆን የሰራዊቱንም ብዛት ቢሆን አይጠቅመውምና ይቅር በለኝ። አቤቱ ጠብቀኝ፣ በመከራዬም ጊዜ አድነኝ። በአብርሃምና በዘሩ አበረከት ባርከኝ። አቤቱ በመዓልትና በሌሊት በሰርክና በማለዳ ጠብቀኝ። ከክፉ ቀን ከአመፀኛም ሰው አድነኝ። ሕሊናዬን ከግብረ አመፃ ሰውረህ በቅድስ ጥምቀት ከተጠመቁ አገልጋዮች ጋር ደምረኝ። አቤቱ በእኔ ላይ ስለ ገለጥከው ቸርነትህን ሁሉ አመሰግንሃለሁ። በጤናም በደዌ ጊዜም ቢሆን በደስታ ወይም በሐዘን ጊዜም ቢሆን አምላኬ እግዚአብሔር ሆይ አመሰግንሃለሁ። ፊትህን ከኔ ዘንድ አትመልስ፣ ይቅርታህን ከኔ አታርቅ። አቤቱ አምላኬ ሆይ ከእሳተ ገሃነም አድነኝ። አቤቱ እናትና አባቴን ይቅር በላቸው። በወዳጆች ቅዱሳን ደስ እንደተሰኘህም ደስ ተሰኝባቸው። ሁሉ ይቻልሃልና ለአንተ ምስጋና ይገባል ለዘላለሙ አሜን። ድንኳን የተባለች ጽዮንን ያድሉኝ ዘንድ በሥላሴ ስሞች እማጸናሃለሁ ለዘላለሙ አሜን። ተአምር። ይቅርታቸውና ተረድኤታቸው በወዳጃቸው በሕዝበ ክርስቲያኑ ላይ ይደርና ስሉስ ቅዱስ ያደረጉት ተአምር ይህ ነው። የሃይማኖት ሕግ የደነገጉ እኒህ 318 ሊቃውንት ጳጳሳት ስለ ሃይማኖት ጉዳይ ከከሃዲው አርዮስ ጋር ክርክር በጀመሩ ጊዜ እነሆ ስሉስ ቅዱስ በአንድነት ክቡራን በሆኑ ሊቃውንቶች ስብሰባ መካከል ተገኙ። ከዚህ በኋላ ከከሃዲው አርዮስ ለ318 ሊቃውንትን ወልድ እንኳን ቅድመ ዓለም ከአብ ከመንፈስ ቅዱስ ጋር አልነበረም አላቸው። 318ቱ ሊቃውንትም ሕግ ተላላፊውና ከሃዲው አርዮስ ሆይ ስለዚህ ነገር የምንሰጥ መልስ በጸጥታ አድምጥ አሉት። ወልድስ ያለምንም ጉድለት እና ልዩነት ከአብ ከወልድ ከመንፈስ ቅዱስ ጋር አንድ ነው። አብ በሕልውና አምላክ ሲሆን በደላችንን ይቅር ይለን ዘንድ አንድ ልጁን ላከልን። ወልድም በሕልውና አምላክ ሲሆን ስለ እኛ እንደ የዋህ በግ ተሰዋልን። ቅዱስ ሥጋውን ክቡር ደሙንም ሰጠን። ሥጋው የእውነት መብል ደሙም የእውነት መጠጥ ነው። በእውነት አርዮስም እኒህን ሊቃውንት ወንድሞቼ ሆይ ትሰሙኝ እንደሆነ ልንገራችሁ አላቸው። ወልድን ከእኛ የነሳው ሥጋ ሩቅ ብእሲ አደረገው፣ ከአብ ቀኝና ከመንፈስ ቅዱስ አንድነት ለይቶታልና። ይህም ከቅድስት ድንግል ማርያም የለበሰው ሥጋ ሐሞት ጠጥቶ ለሞት አደረሰው እንጂ ለሕይወት አልሆነውም። ከሞተም በኋላ ከአብ ከመንፈስ ቅዱስ ጋር አልተገኘም፣ ከእነሱ ጋር የመለኮት አንድነት የለውምና አላቸው። 318ቱ ሊቃውንትም አንተ ከሃዲ ከልብህ አድምጥ፣ መጽሐፍ የተናገረውን እናመጣልሃለን ወይም እናስረዳሃለን አሉት። የሰው ልጅ ሥጋውን ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ዳግመኛም ሥጋዬን የሕይወት መብል ደሜም የሕይወት መጠጥ ነው ብሏልና አሉት። አርዮስም 318ቱን ሊቃውንት ሥጋውንና ደሙን መቼ ነው የሰጣችሁ? ከመሰቀሉ በፊት ወይንስ
ከስቅለቱ በኋላ ስጋውና ደሙን ሊሰጣቹ የመጣ ከሆነስ በሱ ዙፋን ላይ ማን ተቀመጠ አላቸው። 318ቱ ሊቃውንትም አሪዮስ ሆይ ኤጲፋኒዮስ በመጽሐፈ ሐሙስ ማታ ላይ ለአርባ አጥቢያ ጌታ በወዳጁ በአልዓዛር ቤት ገብቶ ተቀምጦ በእራት ላይ ሳለ ለወንድሞች ለሐዋርያት ህብስቱን በስጋው ወይኑንም በደሙ ለውጦ ሰጣቸው ብሎ የተናገረውን አልሰማህም አሉት። ቄርሎስም ይህን ህብስት የበላ ይህንንም ጽዋ የጠጣ የዘላለም ህይወት አለው ብሎ ተናገረ። ነባቢ መለኮት ጎርጎሪዮስም መለኮትን ቅድስ ድንግል ማርያም በማህፀኗ ተሸከመችው እርሱም ስጋ ለበሰ በማህፀኗ ተወሰነ ብሏል አሉት። ይሄውም ስጋ መለኮትን በመዋሃድ አባታችን አዳምን ያዳነበት ነው። ዳግመኛም ሳዊሮስ ይህ ስጋ ከሞት በኋላ ከሙታን ተለይቶ በመነሳት በኪሩቤል ላይ በአባቱ ቀኝ ተቀመጠ ከእርሱም አልተለየም ብሎ ተናገረ። በዚህን ጊዜ ጎስቋላው አሪዮስ በመዘበት ወንድሞቼ ሆይ በቀናች ሃይማኖታችሁ አምኛለሁ አላቸው። ከዚህ በኋላ ሰለስቱ ምእት ከአንተ እንተባበር ዘንድ ቅዱስ ቁርባንን እንስራ ብለው እንደ አቤል መስዋዕት የሰመረ መስዋዕት አዘጋጁ። ይህ አሪዮስ ከእነሱ ጋር ቅዳሴ ገባ። በቅዳሴውም ስነ ስርዓት ላይ ከእነርሱ መካከል አንደኛው ሊቅ ዮሐንስ አፈወርቅ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት በታላቅ ቃል አሰምቶ አመሰገነ። ሌሎቹም መንፈስ ቅዱስን ላክልን ሲሉ ተሰጠውም መለሱ። በዚህ ጊዜ መንፈስ ቅዱስ ከሰማይ ወርዶ በመሰዊያው በቁርባኑ ላይ ተቀመጠ። መንፈስ ቅዱስም የአሪዮስን ህሊና በመረመረ ጊዜ የአሪዮስ የሆድ ዕቃ ታወቀ። ፈጥኖም ከቤተ መቅደስ ወጣና ወደ መጸዳጃ ቤት ሄደ። እየተቻኮለ ሲሄድ መንፈስ ቅዱስን በሕፃን አምሳል ቆሞ አገኘውና እንዲህ ሲል ጠየቀው፣ ሕፃኑ ልጅ ሆይ አንድ ሰው በአፉ አምኖ በልቡ ቢክድ ምን ይሆናል አለው። ሕፃኑም መጽሐፍ አፍም ልብም በአንድነት ይመኑ ያለውን አልሰማህምን አለው። እንዲህም ሲባባሉ የአሪዮስ አንጀቱ ወጣ። በዚህም ጊዜ ከሆዱ የወጣውን አንጀቱን ለመብላት ውሾች ይጣሉበት ጀመር። ከዚህ በኋላ ሰለስቱ ምእት የሆነው ሁሉ ሰምተው ወደ እሱ መጡ። በመጡም ጊዜ በመጸዳጃው ቦታ ወድቆ ሞቶ አገኙት። እኒያ ውሾችም ሆድ ቃውን ለመብላት በሚያገለባብጡበት ጊዜ ከልቡ ውስጥ ወልድ ፍጡር የሚል ቃል ተገኘ። የአጋስታ ዓለም ስላሴ ያለመለየት በከበረ አንድነት ይህን ታላቅ ተአምር አደረጉ። የኒቄያም ሰዎች ይህንን ተአምር አይተው አደነቁ። እስከ ዛሬም ድረስ ይህችን የቀናች የኦርቶዶክሳዊት ሃይማኖት እያስተማሩ ናቸው። ቅርታቸውና ተሬዴታቸው ከወዳጃቸው ከህዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።